የነካሽው ነገር የሚበላሽ ከሆነ የቀረብሽው የሚርቅሽ ከሆነ አሁን እንደነገርሽኝ ከሆነ ማለት ነው፣ ሙሉ በሙሉ በሰው እጅ ላይ ነው ያለሽው ማለት ነው። በቃ ያንቺን እድል የወሰደ ሰው ይኖራል። አንደኛ እድልሽን፣ እድል የሚባለው ምንድን ነው? እግዚአብሔር የሰጠሽን ጸጋ፣ እግዚአብሔር የሰጠሽን በረከት አንቺ ስላልተጠቀምሽበት ሌላ ሰው ወስዶብሻል። አንቺ ያልተጠቀምሽበትን ማለት አልጸለይሽም ማለት ነው፣ አልሰገድሽም ማለት ነው። ክርስትና ስምሽ ማን ነው? ወለተ ጊዮርጊስ። የነፍስሽ ስም ነው ወለተ ጊዮርጊስ አይደለ? ለነፍስሽ ጸልየሽላታል፣ ለነፍስሽ አስቀድሰሽላታል፣ ለነፍስሽ ቆርበሽላታል። ስቲ እንደ ኦርቶዶክስ ስናየው ኖርማል ክርስትና ነው የምንኖረው። ማተባችን ያምርብናል፣ ነጠላችን ያምርብናል፣ ባህላችን ደስ ይላል፣ ሃይማኖታዊ ባህል ይበዛዋል። ግን እኛ ከእግዚአብሔር መንፈስ ርቀናል። ዘረኛ ማነው ሲባል ኦርቶዶክስ ነው። ሰካራ ማነው ሲባል ኦርቶዶክስ ነው። አረ ዝም ብሎ ማን ነው ሲባል ኦርቶዶክስ ነው። የሆነ በቃ እንደ ተራ ነገር ሁሉ ነገር ስ ለምን ማጆሪቲ አብዛኛውን ቁጥር የያዘው ኦርቶዶክስ ስለሆነ ነው የተባለው እንጂ የሙስሊም ሰካራም አለ፣ የጴንጤ ሰካራም አለ፣ የሙስሊም ዘረኛ አለ፣ የጴንጤ ዘረኛ ይኖራል። እንዲያውም እኩል የሆንን የመጣ ነው። አሁን ግን ኦርቶዶክስ ላይ በጣም የሚበዛው ምንድን ነው? አለማንበብ፣ እግዚአብሔርን አለማወቅ፣ ቤተክርስቲያን አለመከታተል፣ መንፈሳዊ ነገሮችን ለማወቅ ፍላጎት አለመኖር ራሱ ፍላጎቱ ራሱ ቴሌቪዥን ላይ ሁለት ቻናል ቢኖር አንድ ቁጥር ላይ ኦርቶዶክስ ቻናል የሌለበት ቤት አለ? ሁሉም ቤት አንድ ቁጥር ላይ ነው ኦርቶዶክስ ቻናል። ግን ሁልጊዜ እናልፈዋለን። ለምን ሲባል አይስበንም። ለምን እኛ የሚስብ ነገር የለንማ። ገብቶሻል? የእግዚአብሔር መንፈስ የሚስበው እኮ ፍላጎት ነው። ስለዚህ ፍላጎታችን ተወስዷል ማለት ነው። ያ ነው እድል የሚባለው። ስለዚህ እግዚአብሔር ቢፈልገው ምንድን ነው ብለሽ ጠይቂ። ከኔ ውስጥ የሚፈልገው ስራብኝ እስቲ አሁን ትያለሽ አንቺ። እግዚአብሔር እንደፈለግ እስቲ እኔ ላይ አሁን ስራብኝ፣ በቃ ደስ ያለ ነገር ተናገረኝ፣ እሰራለሁ የምትይበት አቋም ላይ ልሽ አለሽ። እዚህ ተይልኝ ቢልሽ አንዳንድ ነገሮችን ትታያለሽ። ይህን ተይልኝ፣ ይህን ተይልኝ ቢልሽ ትታያለሽ። ሰውየው ጎርፍ እያገላበጠ ሲወስዶ ከዛ ትልቅ ባህር ላይ ወስዶ ጣለው ጎርፉ። ከዛ የሆነች ግንድ ነገር ይዟል። ከዛ ያ ትልቅ ባህር ደግሞ እያንሳፈፈ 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 ሰውየው ግንዱን ይዞ ከዛ እንደገና አሁንም ደግሞ ቁልቁለት ደግሞ ወረደ። ከዛ የሆነች ጉያች ጉቶ ይዞ እንደምንም ብሎ ተቀርቅሮ ቀረና እግዚአብሔር ሆይ አድነኝ ብሎ ጮኸ። የዛን ሰዓት ቅዱስ ሚካኤል ላከለት። ላድን መጥቻለሁ፣ ጉቶን ልቀቀው ሲለው ጊዜ ጉቶንም አለቅም አንተንም አለቅም አለ። ለምን መልአክ ከፊቱ ቆሟል። አስቢ ግን ጉቶውን የተማመነበት ረጅም መንገድ ይዞት ስለመጣ ነው። መልአኩ ደግሞ በጠራው ጥሪ ምክንያት መጥቷል። ግን ደግሞ መልአኩንም እንደሚያድን ያውቃል፣ ጉቶም ደግሞ አድኖኛል የሚለው እና ብዙ ጊዜ በየቤታችን ብዙ ኮተት አለ። ምድራዊ የሆኑ ነገሮችን የሚያሳካልን ብዙ ነገር አለ። ለምሳሌ እማዬ ጨንቆኛል ስትያት ነስት የሆነ ቦታ ልሰድሽ ትልሻለች። ገንዘብ እምቢ አለኝ ስትያት እንደዚህ እንደዚህ ትልሻለች። ያ መፍትሄ መስሎች ብዙ ቦታ አብረሽው ተጉዘሻል። ወይ እውቀትሽ ወይ ግንባርሽ፣ ግንባር ማለት ይሄ እንትን ፈገግታ፣ እሱ ከሰው ፊት ያቀራርበኛል፣ እኔ ቁጥሩ እንትን አለኝ፣ ቆይ እኔ ላናገር ብላችሁ የምትሉት ነገር የለም። እሱ አለኝ ብለሽ እውቀት፣ ዲግሪ ምናምን፣ ገንዘብ፣ ሀብት፣ ዘመድ፣ በተለይ ሀብታም ዘመድ ካለ መመካት እንጀምርና ከዛ እድልሽ ህይወትሽ ዝብርቅቅ ሲልበሽ እግዚአብሔር ሆይ እባክህን ነጻ ታወጣኝ፣ ከዚች ሀገር ድቅል አድርጋ አውጣኝ ትያለሽ። የምትሳየው ስለት ምን አይነት ስለት ነው? ከቅድስት ሀገር ለመውጣት ነው። ስለት ነው ግን ጥሩ ያልሆነ ስለት፣ ግን ቸግሮሻል። ግን መፍትሄ ሆኖሽ የነበረው ምድራዊ ነገር ነው። ልክ መንፈሳዊ መፍትሄ ደግሞ ፈልገሽ ስትሄጂ ደግሞ እግዚአብሔርን እሺ የማይልበት መፍትሄ ይሆናል። ወይም ደግሞ ችግሩ ሶሉሽን የምጠይቅ ሶሉሽን እና እባክሽ በተሻለሽ መጠን እግዚአብሔር አንቺ ላይ ስራ እንዲሰራ ሆነሽ መኖር የምትችይ ከሆነ ስራ ይሰራል። እስኪ ዝም ብሎ ዛሬ ማታ 21 ሰግደሽ ተኝ እስኪ። ሁልጊዜ ማታ 21 ሰግደሽ ከቻልሽ 41 አድርጊው፣ ግን 21 ሰግደሽ ከዛ በኋላ ተኝ እዛው የሰገድሽበት ቦታ ላይ። ከዛ በኋላ ታየዋለሽ ወይ ውሻ ሲያባረርሽ ወይ በሬ ሊወጋሽ ሲል ምናምን ያ ቤተሰብ ያመልከው የነበረው ዛር መንፈስ ምልክት ነው። ገደላ ገደል ስትሮጪ ወይ ደግሞ እባብ ምናምን ነገር እንደዚህ። አሁን መቼም ይህንን ላለማየት አልሰግድም አይባልም። የመሸነፉ ምልክት ስለሆነ ነው የምታየው። ገብቶሻል? በህልም መጥቶ አጠገብሽ የሚተኛ የሚመስል ነገር የለም። የሚገናኝ ነገር ምንድን ነው እሱ? አይነ ጥላ ይባላል፣ መንፈስ ነው። ስለዚህ ፕሊስ በተቻለሽ መጠን ማለት ነው በላይሽ ላይ ያለውን አይነ ጥላ ለማስወገድ ዩቲዩብ ላይ ቅርብ ጊዜ የለቀኩት አይነ ጥላ ምንድን ነው ብዬ የለቀኩት ትምህርት አለ። ሽ እሱን እዩ። ብዙዎቻችን አንድ አይነት ተመሳሳይ፣ በተለይ ኢትዮጵያ ልጅ መንፈሳዊ ማነው ኦርቶዶክሳዊ አለማዊ ነን።
መንፈሳዊ እንኳን ማለት ይከብዳል። መንፈሳዊ ዓለማዊ ማን ኦርቶዶክሳዊ ዓለማዊ ኦርቶዶክሳዊ ዓለማዊ ማለት ሃይማኖት አለን ግን ዓለማዊ ነን። እንደዚህ ነን አብዛኞች። ስለዚህ ህይወታችንም ተመሳሳይ ነው። ደግሞ የቅዱሳን ዘር ስለሆንን ማለት የአቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ ምናምን የእነሱ የዝክራቸው የጽዋቸው የመንፈስ ልጆቻቸው ስለሆንንና የእነሱ የልጅ ልጅ ስለሆንን እናትና አባቶቻችንን መበቀል ይፈልግ ነበር። ይኸው አገኘን፣ እንደፈለገን የሚያሾረን አይደል? ስለዚህ እኛም መበቀል አለብን። ሲያዝ ጸበል ቦታ ላይ እሪ ብሎ የሚጮህና ወየው ወጣሁ በቃ ተሸነፍኩ የሚል ካልተያዘ ግን በደንብ አድርጎ ቡና ፍሉልኝ እያለ የሚያሽከረክር ይሄን ግዙልኝ ይሄን አይስክሪም አማርኝ እያለ በደንብ የሚያሾረን ነው። አንድ ባለስልጣን ላይ ተቀምጦ በደንብ አድርጎ መስራት የሚፈልግ መንፈስ ነው። ስለዚህ በዚህ አጭር ደቂቃ ከእናንተ ጋር ያወራሁት ነገር ለእናንተ የረጅም ጊዜ ህይወት መሰረት መሆን አለበት። ለእኔ በተወሰነ ደቂቃ ነው፣ ለእናንተ ግን በጣም ወሳኝ ነው መሆን ያለበት። የመናፍቅ መንፈስ ይኖራል። የፕሮቴስታንት መዝሙር አንተ አዳምጪ ነበር፣ ተሰሚ ነበር። የመናፍቅ መንፈስ ካለ ብዙ ጊዜ ሃይማኖታዊ ቦታዎች ላይ እንድንሄድ አይፈቅድም። የሌላም ሃይማኖት መንፈስ ካለ መንፈሱ የሚገባው በሁለት አይነት መንገድ ነው። ወይ በቡዳ ተበልተሽ ነው የሚገባው፣ ወይ በመተት ነው የሚገባው፣ ወይ በልክፍት ነው። ዝም ብሎ በተመሳሳይ መልኩ ሊገባ ይችላል። እንደ አዋዋልሽ ነው። ችግር የለውም። ኢትዮጵያዊነት እያልሽ አብረሽ የምትበይ ከሆነ በስፋም ሳት ያላመተብሽበትን ያክል በደንብ አጉ ይደፈደፋል፣ ይቀመጣል። ይህ የፕሮቴስታንት መዝሙር በብዛት የሚያዳምጡ ኦርቶዶክሶች ወደዛ የሚቀየር እድላቸው ሰፊ ነው። ወደ ሌላ ሃይማኖት የነሱ ከነሱ ጋር በብዛት የምትውይ ከሆነ ስሜትሽ፣ ፍላጎትሽ፣ ሁሉ ነገር አይኖሮሽ አይደለም፣ ግን አንቺ ራስሽን ፕሮቴክት አድርገሻል የምትወጪው ከቤት አማትበሽ ሰግደሽ ጾመሽ ብትወጪ እኮ አንቺ ነሽ ዶሚኔት የምታደርግ እነሱ ላይ ተጽዕኖ የምትፈጥሪ አይደለ? የአንቺ ኢንፍሉዌንስ የአንቺ ተጽዕኖ እነሱ ላይ ይንጸባረቃል። አሁን ግን የእነሱ ለአንቺ ጋር ይበጣል። ስለዚህ ሰዓቱን ጠብቀሽ ቤተክርስቲያን ልትሄጂ ስትይ የሚያከሽፈው የመሄድ ፍላጎትሽን ግን መከልከል የማይችል መንፈስ ነው። ሁለቱን ማድረግ አይችልም፣ ቀሽም ስለሆነ የተዋረደ መንፈስ ስለሆነ። እንደዚህ ከሆነ የሚያስቸግርሽ እዛ ቁጭ ብለሽ መዝሙር ማዳመጥ ነው። በስብከት ሰዓት መሄድ የምትጀምሪበት ሰዓት ላይ መሄድ፣ ግን ቤትሽ ውስጥ ሰግደሽ መሄድ ቤተ ክርስቲያን ግቢ ውስጥ ቁጭ ብሎ በሞባይል በሄድፎን መዝሙር ማዳመጥ መለማመድ። ለምን መሰለሽ ይሄን የምታረጊው? ተመስጦ ስትገቢ ቤቱ ውስጥ ስለሆነ ተመስጦ ስትገቢ መንፈሱ ይታሰራል። እዛው ቤቱ ስለሆነ የእግዚአብሔር ቤት ስለሆነ ምንም ሊያደርግሽ አይችልም። ሀሳብሽን የሚዘበራርቀው የሚደመጥ ነገር ላይ ከሆነ መዝሙሩ ምን ያደርገዋል? ዜማ ነው። በረሀኛው ቃለው እንቃጉ ይዘዋል። በረሀኛው ቃለው የሚባላል የዜማ መንፈስ አሪፍ አሪፍ ዜማዎችን ያወጣል። የዘፋኞች ምናምን የምታዩ ከድቤው ላይ ከዝያሩ ላይ ከመንዙማው ላይ ከተለያዩ የባህል ተብለው ገጠሩ ላይ ይሄዱልሽና እስቲ ያልተሞከሩ ዜማዎችን ይሄዱልሽና ዜማ በሙሉ ሲያልቅባቸው የባለዛሮችን የውቃቢዎችን ዜማ እየመጡ እስክስታ አይተሻል፣ አንገታቸው ላይ የዶቃ ማዕት ያዝ እንግዲህ የሚጨፍሩበት እሱ ይሄ ማጓራት ማለት ነው። ፀጉራቸው እንዴት እንደሚያወዛውዙ ጭንቅላታቸው እያሉ እያጓሩ እሱ አሁን ጉሪያ ነው ግን ባህል ነው ተብሎ ነው አይደል? እሱን እንድናዳምጥ የሚያደርገው መንፈስ በረሀኛው ቃሎ ይባላል። ይሄ በረሀኛው ቃሎ የሚባለው ዜማን የሚያውቀው መንፈስ ድሮ አሮዲዮን ኤል ከሚባሉ መላእክቶች ተገንጥሎ የወደቀ መንፈስ ነው። የዘፈን መንፈስ ነው። አሮዲዮን የሚባል ወይም ያሬድ ቅዱስ ያሬድ ስሙ ይወጣለት ከዚህ መልአክ ነው ይባላል። አሮዲዮን ያሬድ አሮዲዮን ሬዲዮ የሚባለውን ራሱ ይሄ ቴፕ መሳሪያ የምናዳምጠው የድምፅ አለ ሬዲዮ ድምፅ አለ ከዛ መልአክ የመጣ ነው። ያው ተወራራሽነት አላቸው። ዞሮ ዞሮ ይሄ የወደቀው መንፈስ የሚሸነፈው የሌላ ሀሳብ የሚያመጣው ዓለማዊ ሀሳቦችን የሚያመጣብንና የሚዘበራርቅብን እንቅልፍ እንቅልፍ የሚለን ጸራሞና ደራሞ የሚባለው መንፈስ ድብት የሚያመጣው ሁሉ የሚወገደው ቤተክርስቲያን ግቢ ውስጥ ቁጭ ብለሽ ወይ በተመስጦ ወይ ደግሞ ሀሳብን ማሰብ ከፈለሽ ጸሎት ክፍል ውስጥ ማሰብ ትችያለሽ። ጸሎት ክፍል ቁጭ ብለሽ እቅድ ማቀድ፣ ፕላን ማውጣት፣ የተለያዩ ነገሮችን ማድረግ ከዛ በኋላ ይባላሽ። አሁን እጅሽ ላይ ያለው ለስግደት አይመችም አይደል? ሲቲ አይጎጠብሽም? ትንሽ ከስጋ ፍላጎቶች ላይ ትንሽ ቀነስ አርጊና ለእግዚአብሔር ቦታ ስጭ። አትዋቢ አይደለም፣ አይምርብሽ አይደለም፣ ግን ክርስትና ህይወትን የሚፈታተን ውበት ጥሩ አይደለም። አይደለም ምን ዘላለም አይኖር የሆነ ሰዓት ላይ ወይ ትን ብሎኝ ወይ መኪና ፈንግሎኝ ልወድቅ ይችላሉ፣ ልሞት ይችላሉ አይደል? ስለዚህ ቢያንስ ህጉን ጠብቆ መሞት ይሻላል።
ስም ከመቃብር በላይ ስለሆነ ማለት ነው። አሰጸልዩ ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔዓለም አማኑኤል እግዚአብሔር ስላሴ ቅዱስ ኤልማስ ያህዌ ይርኤ የእግዚአብሔር ስሞች ናቸው። እነዚህ ኃያል ስሞች ናቸው። የአምልኮ ስግደት ሲሰገድ እነዚህ ስሞች ይጠራሉ። የጸጋ ስግደት ሲሰገድ ደግሞ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ አፍኒን ሰባት አለ እዛው ዩቲዩብ ላይ አለ። እነዚህ ስሞች ተጠሪና አማልዱኝ፣ አስታርቁኝ፣ ከእግዚአብሔር ጋር አቀራርቡኝ፣ ኃጢአቴን ይቅር እንዲለኝ ለምኑልኝ ይባላል። ገብቶሻል? ከዛ ቅዱሳን አባቶቻችን ደግሞ ተጠሪያለሽ። አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ አባ መባጽዮን፣ አቡነ ዜና ማርቆስ፣ አቡነ ሀብተ ማርያም፣ ቅድስት አርሴማ፣ ቅዱስ ክርስቶስ ተምራት ይህና በጸሎታችሁ በቃ ኪዳናችሁ ጠላቴ እንዲያብሎስን ከእግራቸው በታች ጣሉልኝ። ይሄ ራሳቸውን ቅዱሳንና እግዚአብሔር ማናገር ነው። ራሱ ሰይጣንን ደግሞ የምታናገርበት ደግሞ አለ። ጠላቴ ወይኔ አንተ አይደለሁም፣ ከአጠገቤ ዞር በል፣ ከእኔ ምን ጉዳይ አለ? እኔ የቅዱስ ቤተክርስቲያን ልጅ ነኝ፣ እኔ የድንግል ማርያም ልጅ ነኝ። በቅዱስ ሚካኤል ሰይፍ እመታሃለሁ፣ በቅዱስ ገብርኤል ጦር እወጋሃለሁ፣ በቅዱስ ሩፋኤል እሳት አቃጥልሃለሁ፣ በቅዱስ ኡራኤል መብረቅ እመታሃለሁ እያልሽ ራሱን ታናግሪዋለሽ። የዛን ሰዓት ይፈራሻል። ለምን? መጀመሪያ ያሳሰብሽው ለመላእክት ነው፣ ቀጥሎ ደግሞ ራሱን ያናገርሽው። እገዛው እንደዚህ ሲሆን ነው የሚያምረው። ግልጽ ነው። በርቱ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይርዳችሁ። የእግዚአብሔር ቤተሰቦች እንደምላችኋል። አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን ከዚህ በመቀጠል የማሳያችሁ ቪዲዮ እንደምትመለከቱት ለአይጦች ምግብ ያዘጋጅላቸዋል። ከዛ ወጥመድ ደግሞ ተዘጋጅቶላቸዋል እና ይህንን ለልጄ በሚገባት መልኩ እያስተማርኳት ነው። እኔ ከእሷ ጋር የማወራውን ድምፅ እየሰማችሁ እናንተም ትማሩበት ዘንድ ከልጆቻችሁ ጋርም አንዳንድ ግንዛቤዎች ትይዙበት ዘንድ እኔ ልክ እንደምተረጉመው እናንተም የራሳችሁን ምሳሌና ትርጉም እንድትሰጡ በእግዚአብሔር ስም አሳስባለሁ። እጅግ በጣም ትምህርት የምትማሩበትና መልካም የሆነ የህይወት ትርጉም የምታገኙበት ነው። ሁላችሁም ተሰብስባችሁ ወይም በየግልም ብትሆኑ ብትመራመሩበት ደስ ይለኛል። እነሆ የት እየሄዱ እንደሆነ አያውቁትም። የሚበሉት ምን እንደሆነ አያውቁትም። ያው ላፍንጫቸው ስለሸፍታቸው ምግባቸው ስለተነሰነሰ ይበላሉ። አረ መወጣጫ ስላገኙ ዝም ብሎ ይወጣል። የት እንደሚወጡ ወደ ምን ቀዳዳ እንደሚገቡ አያውቁትም። በሩን ከፍተው ሲገቡ ተመልሰው ሲወጡ የሚያስወጣ ይሁን አሁን እንኳን አያውቁትም። በሩ ራሱ ባየር ላይ ነበረ፣ ግን አሁን ከገቡ በኋላ እስኪ ውስጥ ያሉት እንዴት የሚወጡት በእነሱ አቅም ባይጥ አቅም በሰው አቅም አይደለም እ ባይጥ አቅም በእኛ አቅም ደግሞ በሰዎች አቅም ደግሞ አሁን ወደ ማንወጣበት ነገር ውስጥ እየገባ እንዳለ ተመልከች። እያንዳንዱ የምንበላው፣ የምንጠጣው፣ የምንለብሰው በቴክኖሎጂ ቴሌቪዥን፣ ፊልም፣ ሁሉ ነገር የእነዚህ አይጦች ምስቃ እኛ እንደነዚህ አይጦች ነው ያለ ነጮች እንደዚህ አይነት ነገር አዘጋጅተው ወጥመድ ማንወጣበት ወጥመድ ውስጥ የሚበላ ይመስላል። ይሸታል። ስንገባ ግን እንከማቻለን እንከማቻለን። ከስር ያሉት መጀመሪያ ገቡት ናቸው ይበላሉ። አ ግን አይጦቹ እየበዙ በመጡ ቁጥር አንዷ ባንዶላ አንዷ ባንዶላ የምትባ እስካሁን እየበሉ ተመቶችታቸው እየበሉ ግን አንዷ ባንዷ ላይ የተደራረጉ ነው። ክብደቱ እየተጫነ ሲመጣ መብላታቸውን አቆመው ራሳቸውን ለማዳን ጥረት የሚያደርጉት አስተሩ። አሁን ምግቡ ተሻሻለ። ለምን በላተኛ ገዛ? ለምን በላተኛ ገዛ? አንዷ በከፈተችው ቀረበ ገቡ ተመልከች። በቃ ቀዳዳው ምን እንደሆነ እኮ አይታወቅም። ይወጣሉ በእንትኑ ባህሪያቸው ምንድን ነው? የሸተታቸው ነገር ማግኘት ይቻላል። አሁን ያለነው የዚህ ዘመን የዚህ ትውልድ ባህል ነው። በቃ ወደሚያብረቀርቀው መሄድ፣ ወደሚሸተው መሄድ፣ ወደ ሁሉ ነገር ስሜታችን ወደ ግፋ ነው የሚሄደው እንጂ እዚህ ውስጥ ስገባ መውጫው እንዴት ነው? ምግቡ በትክክል እዛ ውጭ ያለው ምግብ ውስጥ አልኩ አለ ግን ውጭ ያለው ምግብ መብላት ይችላሉ። ያቸው አሁን ቁጥራቸው ተቀያየረ። ውጭ ያሉት ትንሽ፣ ውስጥ ያሉት ብዙ ሆኑ። አሁን መንቀሳቀስ ይችላሉ። ታች ያሉት ናቸው። እዚህ ታች ያለው ጠርሙስ ውስጥ ወጥመድ ውስጥ ያሉት ማለት ነው አይደል? ጠርሙስ ውስጥ ሆኖ አንዷ ባንዷ ተደራርበዋል። አሸንፎ ወጣ። አዎ ግን ይችላል። በአይጥ አቅም ከዚህ መስታወት ውስጥ መውጣት ይችላሉ። አሁን ችግሩ ደግሞ ትልቁ መሳሽ በዚህ
ወጥመድ ውስጥ ገብተው እየበሉ ነው የሚመስሏቸው። ታች ያሉት ውጭ ያሉት ይበላሉ ይበላሉ፣ እዛ ውስጥ ያሉትም ደግሞ እየበሉ ነው የሚመስሏቸው። በዚህ በመወጣጫው ወጥተው እንደገና ይገባሉ። ይህን ያክል እኮ ማስተዋል አይችሉም። ለምን? አይምሯቸው በምግቡ ደንዝዞ ገባሽ። እዛ መስታወት ውስጥ ያሉት ተጨንቀው ነው የሚሄዱ መሰመስ፣ እነዚህ ደግሞ ተከትሎ ይገባሉ። እነሱ ጥሩ እየመሰላቸው እየመሰላቸው ብቻ ሳይሆን የሸተታቸውን ነገር ብቻ የሚከተሉት ምን ሆነው ተጨንቀው እንደሚሄዱ መሰመሱ እንኳን አያውቁም። አሁን እኛ እዚህ ኢትዮጵያኖች እዚህ ሆነ ውጭ ሀገር ያሉ ሰዎች በጣም አሪፍ ተንደላቀው ጥሩ ሆነው የሚኖሩ ኢትዮጵያኖችም ጭምር ወይም ደግሞ ነጮችም ጭምር ማለት ነው፣ ውጭ ሀገር እንዴት እንደሚኖሩ እንዴት እየኖሩ እንደሆነ የምናውቀው ነገር የለም። ግን ተመችቷቸው ደልቷቸው በጣም ጥሩ የሆነ ኑሮ የሚኖሩ ይመስልናል። በአሁኑ ሰዓት ግን ገንዘብ ያለውም የሌለው ተመችቶት አይደለም የሚኖረው። ገንዘብ ያለው በሱስ ተጠምዷል፣ ገንዘብ የሌለው ደግሞ በእዳ ተጠምዷል። ይሄ እዚህ ውስጥ የምታዩት የተጨናነቁት እነሱ ናቸው። ምሳሌ ናቸው። የሰው ነፍስ የሰው ስጋ አሁን ያለው የትውልድ ምሳሌ ናቸው። በተለይ ኢትዮጵያ አዲስ ነገር መጣ ብለን ቴክኖሎጂ መጣ ብለን እንገባለን፣ መውጫ ግን የለውም። አሁን ለምሳሌ ስልክህን አቆም ቢባል አንድ ሰው ስልክህን አቆም ቢባል እሺ የሚላለ? እውነቴን ነው። ስልክህን አቆም ከሚባል ሌላ ነገር አቆም ቢባል ይሻላል። ውጭ ያሉት ስንት ናቸው? ለመግባት ትፈልጋለች ግን ትመለሳለች። ከዛ ትወጣለች። ለምን ስትይ ምንድን ነው የመለሳት? አሁን ዝም ብለሽ አስብ። እንስሳ ናት አይደል? ታች በጣም ብዙ ሳይሆኑ በፊት ዝም ብሎ ይገቡ ነበረ። አሁን ግን ያስፈራል ሲተርማለች። ይህ ለመውጣት ለመውጣት ይችኛዋ ነጫዋ ያት በአፏ እንዴት በሩ እንደምትለ ግን በሩን ያገኘችው ማ ላይ ቆማ ነው? የራሷ ወገኗ ላይ ቆማ ነው፣ የራሷ አይጥ ላይ ቆማ ነው እንጂ መቼም መሬቱ ርቋታል አይደል? አንዱ በአንዱ ላይ ቆሞ ነው መውጣት። ደግሞ እንደዚህ ሆኖ ደግሞ ሌላ ይገባል። ደግሞ ስትገባ ላይ ሸትም አሁን አንዱ እንደዚህ እንኳን ተጨናንቆ መጨናነቃቸውን እንኳን አያውቅም። አሁን ጦርነትም ሲመጣ ረሃብም ሲመጣ የሆነ ሀገር ላይ እንደዚህ ነገር ደረሰ። ለምሳሌ መተከል ላይ ብዙ ሰዎች ሞተዋል አይደል? ሌላ ቦታ ላይ በጣም ብዙ ቦታ ላይ ክርስቲያኖች ሞተዋል፣ ወይም ሌላም ሰዎች ይሞታሉ። ግን እንደዛ መሞታቸውን እየሰማን በየመጠጥ ቤቱ በየጭፈራ ቤቱ ምናምን ደግሞ ሰው ይበላል፣ ይጠጣል፣ ይጨፍራል። ይህ እኮ ማለት አይጦቹ ማለት እኛ ነን እኮ። በቃ ሰው እንደሞተ እየተነገረ በሃይማኖት እየተገደለ እንደሆነ እየተነገረ በዘረኝነት በብሔሩ ወይም ደግሞ በሆነ ነገር እየተገደሉ እንደሆነ እየተነገረ ንስሐ ከመግባት ይልቅ አቤቱ ይቅር በለን ወይም ደግሞ ዓለም ልትጠፋ ነው አቤቱ እባክህን አውጣን ከማለት ይልቅ እንደገና ወደዛው የሚጨመሩ ናቸው። ከተማ ያለውም በመጠጥ ይሞታል፣ በስካር ይሞታል፣ እዛ ያለውም ደግሞ በሰይፍ ይሞታል። በሩን እያገኘች ነው፣ መውጫውን አግኝተዋለች። ግን ማ ላይ ቆማ ነው? እላ ያለችው እንደሞ ተመልከች፣ እላ ያለችው እንደሞ ተመልከች። አሁን ወዴት ነው የምትሄዱ? ታችም መሆን ትችላለች፣ ላይ ወጥታ ግን ግድግዳውን ትፍቃለች። ይሸትም ምንድን ነው የፈለገችው? እሺ መስታወት ውስጥ ያሉት ናቸው ደግሞ ከጠርሙሱ በላይ በሩን ያገኙታል። ይህ ምናልባት እፎይታ ነው የሚያገኙት፣ ትንፋሽ አይደል? እንዳይረገጡ መስታወቱ ላይ ወጥተዋል፣ ውስጥ ያሉት ማለት ነው። ግን ይወጣሉ አይወጡ? በቃ ምናልባት ታች ካሉት ከሞቱት ታች ሊሞቱ ከተዘጋጁት አይጦች የተሻለ ትንሽ እድሜ ይኖራቸዋል። እንዳይጨፈለቁ ነው የሚረዳቸው እንጂ ምንም አይቀርም። ይሄ አሁን ገንዘብ ያለው በቡኩ ላይ በአካውንቱ ላይ በጣም ብዙ ገንዘብ ያለው ሰው ምናልባት ቢበላ ቢጠጣ ነው አንድ በረሃብ ጊዜ ግን አይቀርለትም። በየትኛው ሞት መሰለሽ? በሁለቱም ሞት አይቀርለትም፣ የስጋም የነፍሱ ሞት አይቀርለትም። ለምን? ገንዘብ ስላያት በሩ ስትከፍት ይህ ለመውጣት እላይ ሆነ ወደታችን የምትበሩ ስትከፍት የምትሞክረው አይሸት ገንዘብ ስላለው ለጊዜው ስለበላ ስለጠጣ ጤፍ ስለገዛ በጎተራ ስላከማቸው ምን ስላለ የሚድን ይመስለዋል አይደል? አብዛኛው ሰው ግን አይደለም። በጣም የሚገርምሽ ነገር ማንኛውም ሰው ከስጋም ከነፍስ ሞት አያልፍም። እንደዚህ አይነት ኑሮ የሚኖር ሰው በተለይ ረሃብ ነው ሊመጣ ነው ድርቅ ሊመጣ ነው እያለ የሚያከማች ሰው ማለት ነው። አንተ ሰነፍ
ጎተራ ስለሞላልህ ነፍሴ ቢጠጭ ብለሃልና ዛሬ ለሊት ነፍስን ከስጋ የሚለዩ መላከሞቶች ይመጣሉ። እነሆ አንተ አከማችተሃል፣ ያልደከመ ሰው መጥቶ ይበላብሃል። አንተ ታከማቻለህ፣ ያልደከመ ሰው መጥቶ ይበላዋል። ተው ተነገርኩ ያቸው ሊበሉ ገቡ፣ ግን ተያዙ። በሩ የለም የለ፣ መስታወቱ በር ያለ ነው የሚያስመስለው፣ ግን ተጋርዷል። ስታያት አሁን ምድራችንን ኢትዮጵያን ስታያት አሁን መውጫ ቀዳዳ ያለ ይመስላል። ዲግሪ ዲፕሎማ ውስጥ ትምህርቱ ሁሉ ነገር አለ፣ ግን እግዚአብሔርን ካላሽ ሁሉ ነገር መውጫ ቀዳዳ የለውም። እንዳለ የምትማሪው ትምህርት በሙሉ ሃይማኖትሽን ጠልተሽ እግዚአብሔርን ጠልተሽ ዓለምን እንድትወጂ የሚያደርግ ነው። እስቲ የሚጠቅም ከሆነ የትኛው ምሁር ነው አሁን ሃይማኖትን የተከተለ? እንደዚህ የምንረበሰ መሰለ ገባ።